አርእስተ ዜናው ሀገራዊ ምክክር ኮሚሽን የተባለው የብልጽግና ተቋም ነገ አይከል ላይ ስብሰባ መጥራቱ ተሰማ። የማከለግ ወንደር ዞን ካድሪ 2 ሄክታር ማት ሞላ የስንዴ ማሳ ለመጎብኘት አንድ በሬ አርዶ መደገሱ ተሰማ። ከደብረ ብርሃን ወደ ደሴ ትራንስፖርት እንቅስቃሴ እንዳይደረግ ኮማንድ ፖስቱ አገደ። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃን ወቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን፣ አብራችሁን ቆዩ። ሀገራዊ ምክክር ኮሚሽን የተባለው የብልጽግና ተቋም ነገ አይከል ላይ ስብሰባ መጥራቱ ተሰማም። የቅማንትን ህዝባዊ ጥያቄ ከአማራ መንግስት ጋር በመተባበር ለማፈን የሚሯሯጡ ወዳደሮችን አዲስ አበባ ድረስ ወስዶ ስልጠና ሲሰጥ የቆየው የምክክር ኮሚሽን የተባለው የብልጽግና ስልጣን ጠባቂ ድርጅት ነገ የካቲት 17 ቀን 2016 ዓ.ም አይከል ከተማ ላይ ህዝባዊ ስብሰባ ላካሄድ ነኝ ማለቱ ተሰምቷል። በስብሰባው የአማራ መንግስት ፕሬዚዳንትና ሌሎች የክልሉ ብልጽግና ባለስልጣናት፣ የሰሜን ምዕራብ ሪጅን ኮማንድ ፖስት አስተባባሪ ጄኔራሎችና የምክክር ኮሚሽኑ ሹማምንት እንደሚገኙበት የመረጃ ምንጮቻችን ገልጸዋል። በስብሰባው የሚሳተፉ ሰዎች በወረዳውና በከተማ አስተዳደሩ የብልጽግና አመራር ቀድመው ተመርጠው የመግቢያ ኩፐን እንደተሰጣቸው የገለጹልን የመረጃ ምንጮች ጸረ ቅማንት የሆነ የብልጽግና ካድሬ የሚፈልጋቸውን ደጋፊዎችን ብቻ መርጦ በመጋበዝ ህዝባዊ መድረክ ጠርተናል ማለት የተለመደ ብልጽግናዊ ድራማ ነው ብለዋል። ምናልባትም በስብሰባው በሆነ መንገድ ከተሳተፉ የቅማንትን ህዝባዊ መከራና ሮሮ ይናገራሉ ተብለው የተጠረጠሩ የአይከል ከተማ ነዋሪዎችን ምክንያት እየፈጠሩ ማሰርና ማሳደድ መጀመራቸውንም የከተማው ነዋሪዎች ለጃኑ ቅማንት ሚዲያ ተናግረዋል። በቀጠና የተሰማረ ብልጽግና ካድሬ የቅማንትን ጥያቄ ለማፈን ምን ያክል ርቀት እንደተጓዘ ለማየት ይህን ሴራ የተሞላበት ተግባራቸውን መመልከት ይቻላል የሚሉት የመረጃ ምንጮቻችን ሀገራዊ ምክክር ኮሚሽኑ የተመሰረተውና የሚሰራው የብልጽግናን መንግስት ስልጣን ለማስጠበቅ እንጂም ህዝቡን አወያይቶ የሀገሪቱን ችግር ለመፍታት እንደማይፈልግ አረጋግጠናል ብለዋል። ጃኖ ቅማንት ሚዲያ ከቀናት በፊት እንደዘገበው የአማራ መንግስት የቅማንትን ኮሚቴ ጠራርጎ እስር ቤት በማጎር የቅማንትን ህዝብ ህገ መንግስታዊ ጥያቄ ለማፈን ከሁለት ዓመታት በፊት ጎንደር ላይ ያቋቋመው የሰላም ምክር ቤት አባላትን ብቻ በቅማንት ጠል ካድሬዎች በኩል መልምሎ ስልጠና የሰጠው የምክክር ኮሚሽኑም ችግሮችን የማፈን እንጂ ችግር የመፍታት ስራ እየሰራ አይደለም ተብሏል። የአይከል ከተማ ነዋሪዎች የምክክር ኮሚሽኑ በትክክል የቅማንትን ህዝብ በደልና ስቃይ ተገንዝቦ ቀጠናውን ሊያረጋጋ የሚችል የመፍትሄ አቅጣጫ መንደፍ ከፈለገም ከብልጽግና ካድሬዎች ጋር ያለውን ግንኙነት ቀንሶ መሬት ላይ ያለውን ህዝብ ያነጋግር ብለዋል። በሀገር ደረጃ የተፈጠረውን ቀውስ የሚፈታው ሁሉንም ባለድርሻ አካላት በአግባቡ በማካተትና ገለልተኛ በመሆን ነው የሚሉት የከተማው ነዋሪዎች የምክክር ኮሚሽኑ በቅማንት ህዝባዊ የመብት ትግል ውስጥ በጥቁር መዝገብ ከተጻፉት ጨፍጫፊዎች ጎን ከመሰለፍ ቢታቀብ ሲሉ መክረዋል። የማከለግ ጎንደር ዞን ካድሪ 2 ሄክታር ማት ሞላ የስንዴ ማሳ ለመጎብኘት አንድ በሬ አርዶ መደገሱ ተሰማም። ስራ የፈታች መነኩሴ ቆቧን ቀዳ ትሰፋለች እንደሚባለው የብልጽግና ካድሪ 2 ጥማድ የማት ሞላ የመስኖ ስንዴ ማሳ ለመጎብኘት አንድ በሬ አርዶ ይደግሳል ሲሉ መረጃውን የሰጡን የዘራጌ ቀበሌ ቅማንቶች የማከለግ ጎንደር ዞን ግብርና ጽህፈት ቤት የሚሰራውን ድራማ አጋልጠዋል። ከዞኑና ከየወረዳዎች የተሰበሰበውን በርካታ ካድሪ በስድስት መኪና ጭኖ ዛሬ ወደ ዘራጌ ቀበሌ ትንሿን የስንዴ ማሳ ለመጎብኘት የዘመተው የማከለግ ጎንደር ዞን ግብርና ጽህፈት ቤት ትልቅ በሬ አርዶ ህብረተሰቡ በአባወራ ሁለት ሁለት እንጀራ እንዲያዋጣ ማድረጉ ተሰምቷል። ይህን አስገራሚና አባካኝ መርሃ ግብር ያስተባበረው የቀድሞ የላይ አርማጭሆ ወረዳ አስተዳደር የአሁኑ የማዕከላዊ ጎንደር ዞን ግብርና ጽህፈት ቤት ኃላፊ አቶ ንጉሴ ማለደ መሆኑን የመረጃ ምንጮች ተናግረዋል። የላይ አርማጭሆ ወረዳን በአስተዳዳሪነት ሲመራ በነበረበት ወቅት በፈጠረ የሙስና ሰንሰለት የትክል ድንጋይ ከተማ ማዘጋጃ ቤትን በጀት በከፍተኛ ደረጃ ያዘረፈው አቶ ንጉሴ ማለደም ዛሬም ሰበብ አስባብ እየፈጠረ የህዝቡን ሀብት እንዲያወደመው ይገኛል። በጣም የሚያሳዝነው ደግሞ ከሚባክነው ገንዘብ በተጨማሪ ለመስራት የተሞከረው አስቀያሚ ፖለቲካ ነው ያሉት የዘራጌ ቀበሌ ነዋሪዎች ለበርካታ ዓመታት የሽፍታ መናኸሪያ ሆኖ የቆየውን የዘራጌ ቀበሌ ህዝብ ወደ ልማት መለስ ነው እያሉ ለሚዲያ እየተናገሩ ናቸው ብለዋል። ለሚዲያ የሚሆኑ ጥቃቅን ነገሮችን በማራገብ ገጽታውን ለመገንባት የሚታትረው የብልጽግና ካድሬም እሳቤው ልማትና አልሚውን በማበረታታት ተጨማሪ ሀብት መፍጠር ቢሆን ኑሮም ከ50 ሺህ ብር በላይ አውጥቶ ገዝቶ ያረደውን የበሬ ዋጋ ለአርሶ አደሩ ማበረታቻ አድርጎ የሸልመው ነበር ሲሉ የቀበሌው ነዋሪዎች ተችተዋል። ገበሬው ተረጋግቶ እንዳያመርት የፋኖ ታጣቂዎችን ከጸረ ሽምቅ ጋር እያዘመተ አካባቢውን ሲጨፈጭፍና ሲያስጨፈጭፍ የቆየው እነ ንጉሴ ማለደ የሚመሩት የብልጽግና ካድሬም ዛሬ ዘራጌ ቀበሌ ላይ ባደረገ ካድሬ ገጽታ ግንባታ ድግስ የቅማንት ኮሚቴ በመታሰሩ ያመጣ ነው ሰላም፣ ገበሬዎቻችን በሙሉ ልባቸው ወደ ልማት ገብተዋል የሚል ዲስኩር ማሰማቱ ታውቋል። በካድሬዎች ድራማ ተሸፍኖ የሚደናቀፍ ጥያቄ የለም የሚሉት የዘራጌ ቀበሌና አካባቢው ቅማንቶች ካድሬው እጁን ከቅማንት ጥያቄና አስተባባሪ ኮሚቴው ላይ በማንሳት የሚመለከተውን ብቻ እንዲሰራ ጠይቀዋል። ከደብረ ብርሃን ወደ ደሴ ትራንስፖርት እንቅስቃሴ እንዳይደረግ ኮማንድ ፖስቱ አገደም።
የማዕከላዊ ሸዋ ኮማንድ ፖስት ከደብረ ብርሃን ወደ ደሴም ሆነ ከደሴ ወደ ደብረ ብርሃን በሚወስደው መንገድ ምንም አይነት የትራንስፖርት እንቅስቃሴ እንዳይደረግ አግዷል። ክልሉን ወደ አንጻራዊ ሰላም መልሼዋለሁ ሲል የቆየው ኮማንድ ፖስቱ ጽንፈኛው ፋኖ እየፈጠረው ባለው የጸጥታ ችግር ምክንያት ወታደራዊ እርምጃ ለመውሰድ ከደብረ ብርሃን ሸዋሮቢትና ከደብረ ብርሃን ደሴ የሚደረገው ማንኛውም አይነት የትራንስፖርት እንቅስቃሴ እንዲቆም ሲል ጥሪ አቅርቧል። ኮማንድ ፖስቱ ይህን ውሳኔ ያሳለፈው በፋኖ ላይ ድሮን ጥቃት ለመፈጸም ነው ተብሏል። ሰሞኑን በሰሜን ሸዋ ዞን በተፈጸመ የድሮን ጥቃት አንድ ባስ ውስጥ የነበሩ ከ30 በላይ ዜጎች ተጨፍጭፏል በሚል በተለያዩ ዓለም አቀፍ ሚዲያዎች ሳይቀር ሲዘገብ ሰንብቷል። ይህን ውሳኔ ያስተላለፈው የአካባቢው ኮማንድ ፖስት በቀጠናው በሚንቀሳቀሱ ጽንፈኛ ኃይሎች ላይ ሰራዊቱ እርምጃ እየወሰደ በመሆኑም ሰላማዊ ዜጎች ጉዳት እንዳይደርስባቸውና አካባቢውን በአጭር ቀናት ከጥፋት ኃይሎች ነፃ ለማድረግ ኦፕሬሽን እየተሰራ ስለሆነ ነው ብሏል። ህዝቡ ጥሪ ከቀረበበት ከዛሬ የካቲት 16 ቀን 2016 ዓ.ም ጀምሮም ምንም አይነት የትራንስፖርት እንቅስቃሴ እንዳያደርግና ከመከላከያው ጋር ትብብር እንዲያደርግ ጥሪ ያቀረበው ማዕከላዊ ኮማንድ ፖስቱም ህዝቡ መመሪያውን አክብሮ ባይገኝ ግን ለሚጠፋው ንብረትና የሰው ህይወት ኃላፊነት እንደማይወስድ አሳውቋል። በተለይም ለዚህ የትራንስፖርት እንቅስቃሴ ገደብ መጣል ምክንያት የሆነው ትላንት የካቲት 15 ቀን 2016 ዓ.ም ከአዲስ አበባ ተነስተው ወደ አማራ ክልል ኬሚሴ ከተማ ሲጓዙ የነበሩ ዜጎች ሸዋሮቢት ከተማ ላይ ማንነታቸው እየታየ በፋኖ መጨፍጨፋቸውን ተከትሎ ነው ተብሏል። ሸዋሮቢት ከተማ ላይ የኦሮሞ ተወላጅ በመሆናቸው መታወቂያቸው እየታየ ከተጨፈጨፉት 8 ሰዎች መካከል 5ቱ መምህራን ሲሆኑ 3ቱ ደግሞ በአረብ ሀገራት ለዓመታት ስራ ሲሰሩ ቆይተው ቤተሰብ ለመጠየቅ ወደ ቤተሰቦቻቸው በመመለስ ላይ የነበሩ ሴቶች መሆናቸው ታውቋል። ፖሊስ አስከሬናቸውን ሲያጣራ በሚታየው ተንቀሳቃሽ ምስል ላይ ኤፍሬም እንዳለው፣ እድሪስ መሐመድ፣ ገመቹ ካሳውንና ቶሎሳ ኩሮ የተባሉ መምህራን ከተገደሉት መካከል ይገኙበታል። እነዚህም በአማራ ክልል ስር የሚገኙ ኦሮሞ ተወላጆች ሸዋሮቢት ላይ ከመኪና ውርዶ የጨፈጨፈው ፋኖ ሰሞኑን የኬሚሲ ኦሮሞ ወደ አካባቢው የገባውን ፋኖ ገድሎ አስከሬኑን በገመድ አስሮ ጎትቷል በሚል መሆኑን ምንጮች ተናግረዋል። ህዝቡን ከጥፋት ለመታደግ ያልቻለው ብልጽግና በየጊዜው ኮማንድ ፖስቱን በማራዘም ማህበረሰቡን ከማሰቃየትና ታጣቂውን ከንጹሃኑ ያለየ ጥቃት ከመፈጸም ውጭ እስካሁን ያመጣው ለውጥ የለም ተብሏል። አድማጮቻችን፣ ለዛሬ የነበሩ ዘገባዎች ይመስሉ ነበር። መልካም ጊዜ ይሁንላችሁ።